ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ሻይ ነው። ኢንዲያኖች ናቸው የሚጠቀሙት እና ገልፍ አረቦች ናቸው ብዙ ጊዜ የሚጠቀሙት። ኢንዲያኖች መሳላ ቲ ይሉታል፣ አረቦች ደግሞ ካራክ ቲ ይሉታል። እነዚህ ናቸው። ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ ገልጸላችኋለሁ። በጣም አሪፍ ነው፣ ሞክሩትና ተጠቀሙ። እዚህ ጋር ወተት አለኝ፣ እዚህ ጋር ደግሞ የቀረፋ ዱቄት አለኝ፣ እዚህ ጋር ደግሞ የጅንጅብል ዱቄት፣ እዚህ ጋር ብላክ ፔፐር ወይም ጥቁር ቅመም፣ እዚህ ጋር ደግሞ ፓውደር የሻይ ቅጠል አለኝ፣ እዚህ ጋር ደግሞ ቀረፋ ቁርንፍድ አለኝ፣ እዚህ ጋር ሂል አለኝ፣ እዚህ ጋር ሱካር ናቸው። እነዚህ ናቸው። በጣም ቀላል ነው፣ በጣም አሪፍ ነው፣ ግን በጣም ቴስቲ ነው። እኔ ራሴ ስለሞከርኩት ነው የምሰራላችሁ። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ ድስት አዘጋጃላችሁ ወይም ደግሞ ፖት የፈልጋችሁትን መጠቀም ትችላላችሁ። ውሃ ትጨምራላችሁ። ትንሽ ነው ውሃ የምታደርጉት፣ ወተቱ ነው ብዙ ጊዜ የሚበዛው። እዚህ ጋር ያሉኝን ነገሮች ሁሉ ጨምራለሁ። ድጋሚ ደግምላችኋለሁ። ቀረፋ ቁርንፍድ ያስፈልገናል። እዚህ ጋር ብላክ ፔፐር ያስፈልገናል። እዚህ ጋር ደግሞ ሂል ያስፈልገናል፣ እሱን እንጨምራለን። እዚህ ጋር የቀረፋ ዱቄት እንጨምራለን። እዚህ ጋር ደግሞ የጅንጅብል ዱቄት እንጨምራለን። ከዛ ሊፕተን እንጨምራለን። የፈልጋችሁትን መጠቀም ትችላላችሁ፣ ሊፕተን ማለት ነው፣ ሻይ ቅጠል። ከዛ ይሄን ምን እናደርጋለን? እናማስላለን፣ እናዋሃዳለን። ከዛ ቀጣዩን አብረን እናያለን። በጣም ትወዱታላችሁ። ለ2 ደቂቃ ብቻ ነው እናማስለው። ከዛ ቀጣዩን ታዩታላችሁ። በጣም ምርጥ ሻይ ነው፣ ትወዱታላችሁ። እሺ ምን እንጨምራለን? ወተታችንን እንጨምራለን። ነግራችኋለሁ፣ ወተታችን ነው ብዙ ጊዜ የሚበዛው። ከዛ ምን እንጨምራለን? ስኳር እንጨምራለን። ከዛ አጠገቡ መሆን አለባችሁ። ወተቱ ወዲያው ነው የሚገነፍለው፣ 5 ደቂቃ ነው የሚፈጀው። ከዛ በኋላ ቀጣዩን አብረን እናያለን። ምርጥ ሻይ ነው፣ ትወዱታላችሁ። እሺ ይኸውላችሁ እዚህ ጋር አብቅቶለታል። በጣም አሪፍ ነው። አሁን እናደርጋለን፣ እናጠልና ሻዩን እናያለን ማለት ነው። እሺ እናጠላለን ማለት ነው። ይኸውላችሁ ይጣልን እንደዚህ። ዋው እንዴት ደስ እንደሚል። እሺ ካራክ ቲ ወይም ደግሞ መሳላ ቲ ይሄን ይመስላል። በጣም አሪፍ ነው። ስዊት ነው፣ ሚልክ በጣም አለበት። በጣም አሪፍ ቲ ነው። ሰርታችሁ ሞክሩት። እኔ ዛሬ ይሄ ነበር ቪዲዮ። በሌላ ቪዲዮ እስከምንገናኝ ለዛሬ የነበረ ስሩና ሞክሩት። በጣም አሪፍ ነው። ጠጡ፣ ስሩ። ሪሊ በጣም ቆንጆ ነው። እኔም ሁሉ ጊዜ ጠጣዋለሁ። በሌላ ስራ እስከምንገናኝ ለዛሬ የነበረ ቻው።